ይህ የፖሊስና ህብረተሰብ ፕሮግራም ነው። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ሳምንታዊ የፖሊስና ህብረተሰብ የሬዲዮ ፕሮግራማችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መድረሱን ይጀምራል። ዛሬ ከመደበኛው ዝግጅታችን ወጣ ብለን የተለያዩ ጉዳዮችን ያነሳና አብረናችሁ እስከ ቀኑ 6 ሰዓት ድረስ እንቆያለን። በተለይም ከአሸባሪው ህዋትና ከሸኔ ጋር በተያያዙ በሀገራችን እየተፈጸሙ ያሉ ድርጊቶችን ለመከላከል ህብረተሰቡ ምን አስተዋጽኦ ያደረገ ነው? ፖሊስስ እንዴት እየሰራ ነው? በሚል ዙሪያ ከኢትዮጵያ ፌደራል ፖሊስ አቶ ጄላን አብዲ የኮሙኒኬሽን ዳይሬክተር እንዲሁም ኮማንደር ፋሲጋ ፋንታ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር እዚህ ይገኛሉ። እናንተም በዚህ ዙሪያ ላይ በቀጥታ ስርጭት በተለመዱት የስልክ መስመሮቻችን እየደወላችሁ በቀጥታ ሐሳብ አስተያየቶቻችሁን ጥያቄ ማንሳት የምትችሉ መሆኑን ለመግለጽ እንወዳለን። እንግዲህ እንግዶቼ እንኳን ደህና መጣችሁ ማለት ወዳለን። እንግዲህ ማነሳው ቅድሚያ ምናደርገው ዛሬ በተለይ በአዲስ አበባ ደማቅ የሆነ ሰላማዊ ሰልፎች ተካሂደዋል። ከሱ ጋር ተያይዞ እስቲ ኮማንደር ፋሲጋ ሰልፉ እንዴት ነበረ? እንዴትስ ተጠናቀቀ? አመሰግናለሁ። በጣም የሚገርመው ኢትዮጵያ ህዝብ በተለይ አዲስ አበባ ከተማ ላይ ያለው ነዋሪ ልክ ሰልፉ ይደረጋል ተብሎ እኛ መስማነው ወደ ከሳት አካባቢ ነው እንደውም ለሰልፉ ሲባል የሚዘጉ መንገዶችን ለህብረተሰቡ ሲንገልጽ ነው ሰልፉ መኖሩን ያወቅነው። ነገር ግን ከሌሊቱ 11 ሰዓት ጀምሮ ወደ መስቀለት አደባባይ ሲተም የነበረው ሰው ይሄ ነው ለእንትን የምትለው አይደለም እንደው ቤት ይቀረሰው ያለ አይመስልምና ያ ሰው ሁሉ በፍጹም ጨዋነት በኢትዮጵያዊ ወኔ እና በእልህ ይህን ሽብር ቡድኑን ለመደምሰስ ምን ያህል ዝግጁ እንደሆነ ምን ያህል ከመንግስት ጎን እንደተሰለፈ የሚያሳይ በጣም ለየት ያለ ሰልፍ ነው የነበረውና በጣም የሚደነቅ ሰልፍ ነው ብዬ መናገር ይችላል። እንዴት ነበር አጠቃላይ ከጠዋት ጀምሮ እስካሁን እስከሚበተን ድረስ ሰላማዊ ሰልፍ ተካሂዶ እስኪያልቅ ድረስ የህብረተሰቡ ተሳትፎ ምን ይመስል ነበር? ፖሊስስ እንዴት ነበር ሲያስተናግድ የቆየው? እንግዲህ ያው ፖሊሱ ያው ቀደም ብሎ ነው ቦታ ያዘው። ሌሊት አካባቢ ከዛ በፊትም ያው በጥበቃ ስር ነው የነበረው ቦታው ራሱ። ግን ህዝቡ መምጣት የጀመረው ሌሊት 11 ሰዓት ጀምሮ ነው። በሁሉም ቦታ ላይ የፍተሻ ተግባር እየተከናወነ ነው የነበረው። ሰው ግን ምን ያህል ዝግጁ ሆኖ ኢትዮጵያ ሰንደቅ ዓላማ ለብሶ ግማሹ የተለያዩ ቀስቃሽ የሆኑ መፈክሮችን ይዞ የነበረው ሁኔታ በጣም ደስ የሚል ነው። ፖሊሱ እንግዲህ ያው ጠንካራ የሆነ ቁጥጥር ጠንካራ የሆነ ስራ ነው የነበረው። ሰው ደግሞ ለስራው ተባባሪ ነው የነበረው። እውነት ለመናገር ምንም አይነት እንትን የሚል የለም። ሁሉም ሰው ለስራው ተባባሪ ነው የነበረው እና ለዚህ ቀናነት ለዚህ ኢትዮጵያዊ ወኔ በጨዋነት መንፈስ ሰላማዊ ሰልፍ አድርጎ ወደ ቤቱ ለመመለስ ህዝቡ ላደረገው ከፍተኛ የሆነ አስተዋጽኦ ከፍተኛ ምስጋና ለማቅረብ ነው እንደምፈልገው። እንግዲህ አቶ ጄላን ሰሞኑን በተለያዩ የሀገራችን አካባቢዎች እንዲህ አይነት ሰላማዊ ሰልፎች ሲካሄዱ ቆይተዋል። የፌዴራል ፖሊስ፣ ሌሎች የክልል ፖሊሶች በአጠቃላይ ያው የፌዴራል ፖሊስ እነዚህን ጉዳዮች ስለሚከታተል ምን ይመስሉ ነበር የሚለውን እንመልከት እስቲ። እሺ፣ እንደ አጠቃላይ አሁን ህዝቡ እንደ ሀገር ይሄ ጉዳይ የመንግስት ወይም የአንድ ፓርቲ ጉዳይም አይደለም። ይሄ ጉዳይ የፖለቲካ ጉዳይም አይደለም። አሁን ይሄ የመኖርና ያለመኖር ጉዳይ ነው። ስለዚህ ህዝቡ ቆርጦ ነው የተነሳው ከሁሉም ቦታ ማለት ነው። በዚህ ጊዜ ወያኔን ዳግም እዚህ ሀገር እንዲመለስ የሚፈልግ አንድም ኢትዮጵያዊ ዜጋ የለም በአሁኑ ሰዓት ማለት ይቻላል። ስለዚህ ህዝቡ በውስጥ ከውስጥ ባለው
እንደ ኢሳት እየተንቦገቦገ ባለው ስሜት ነው ወደ አደባባይ ይወጣ ያለው በሁሉም ቦታ አዲስ አበባ ክልል ላይ የሚያየናቸው ምክንያቱም ይሄ አሸባሪ ቡድን ዳግም ኢትዮጵያ ላይ ተመልሶ መዝረፍ መግደል ይፈልገውን እንደፈለገ ማሰር ይፈልገውን እንደፈለገ መበዝበዝና መስረቅ ይሄን አይፈልግም ህዝቡ አይቷል በቃ አበቃለት በዛ ማይንድ ሁለተኛ ኢትዮጵያ ውስጥ የሚሄድ አንድ እንደዚህ አይነት አሸባሪ ቡድን ህዝቡ እንደማይፈልግ በግልጽ አሳይቷል በግልጽ ነግሯል ማንንም ለነዚህ አካላት በጀርባ ሆኖ ለነሱ ለመደገፍ ለሚሞክሩ በሙሉ ጥሩ ምሳሌ ጥሩ ማሳያ አድርጎ ነው ህዝቡ ያሳየ ስለዚህ ይሄ የህዝብ ጉዳይ ነው ህዝብ ነው ሀገር ነው ሀገሬ ተነክቷል ብሎ የአንድ ክልል ጉዳይ አይደለም የአንድ አካባቢ ጉዳይ አይደለም ይሄ ሀገር ኢትዮጵያን ሉዓላዊነት የኢትዮጵያን ክብር የኢትዮጵያን ሉዓላዊነት ለመጠበቅ ስለሆነ ሁሉም በስሜት በሞራል ተነስተው ነው ድጋፉን እያደረገ ያለው ድጋፉን በሰላም ሰልፍ ብቻ ሳይሆን በማቴሪያል በእውቀት በሁሉም ሄዶ ህይወቱን ለመስጠት ሁሉ ነው ህዝቡ የተነሳው በጣም የሚገርም ህዝብ ነው ህዝቡም ለመሰገን የሚገባ ህዝብ ነው ከጸጥታ አካላት ጋር ቅድም ኮማንደር እንደተናገረው ከጸጥታ አካላት ጋር ሆኖ በመተባበር መታወቂያ ሳይስባል በማሳየት በመተባበር ወጣት በተለይም በተለያዩ ቦታዎች አሁን የተሰለፉ ወጣቶች አሉ ዛሬም እዚም ሲያስተናግዱ ሲናያቸው የነበሩ ወጣቶች አሉ የተደራጁ ወጣቶች እነዚህ ከፖሊስ ትልቅ እገዛ አድርገው እየሰሩ ስለሆነ ሰላም ድጋፎቹ የሰላማዊ የሚደረጉ ድጋፎችም በጥሩ ሁኔታ እንዲጠናቀቁ ሆነዋል የውስጥም የውጭም ጣላት የሚያሳፍር ስራ ነው የተሰራው ማለት ይችላል እንግዲህ ከዚህ ከሰልፎቹ ወጣ እንበልና እንግዲህ አስቸኳይ አዋጅ ላይ ነው ያለ ነው እሺ አንድ አድማጫችን በስልክ መስመራችን ላይ ይገኛሉ ሃሎ ሃሎ ጤና ይስጥልኝ ማን እንበል ሰላም ጤና ይስጥልኝ እንደምን አላችሁ አለን ማን እንበል ዳዊት ነኝ ከሀያት ዳዊት ከሀያት እሺ ይቀጥሉ ጥያቄዎት ነው ያስተያየቶትን እሺ በመጀመሪያ ለእንግዶቻችን ላቅ ያለ አክብሮትና ምስጋና አለኝ እሺ በመቀጠል ፖሊስና ህብረተሰቡ ምን ያህል እንዲቀናጅ እየሰራችሁ ነው የሚለው ነው ሁለተኛ ደግሞ ጥያቄ አሁን እኔ የምኖርበት አካባቢ አያት አካባቢ ነው በጣም ብዙ እሺ ህዝብ ያለበት ነው ከ500 ሺህ ህዝብ በላይ ያለበት ነውና ከነሱ ጋር እንዴት ነው አደረጃጀታቸው ከህዝቡ ጋር ያማከለ አደረጃጀት አናሳ ነውና ምን ታስቧል ምክንያቱም እኛ አካባቢ አሁን ረጃጅም አዳዲስ መንገዶች አሉ ማታ ማታ በጣም ነው የሚያስፈራው ድባቡ ማለት ነው መኖሪያ አካባቢ ነው በብዛት ህብረተሰብ የሚበዛበት አካባቢ ነው ያለው እና የመንገድ መብራት የለም ሁለተኛ እንደገና ደግሞ የፖሊሶች አካሄድ ለምሳሌ ፓትሮል ሲያደርጉ በሰዓት የተገደበ ነው ስለዚህ ከሁለት ሰዓት በኋላ ፓትሮል አይደረግም በጣም ጭር ያለ ነው ሁለት ሰዓት አካባቢኛ ቦታውን ለመጠቆም ያህል አያት አካባቢ አያት ጸበል 49 ወደ አራምሳ መሄጃ ላይ እንደና ደግሞ ሰዎች የሚባል አካባቢ አለና ከሁለት ሰዓት በኋላ በጣም ያስፈራል በዛው ክላይ መሄድና ምናልባት ፖሊስ ከህብረተሰቡ ጋር አደረጃጀትን ፈጥሮ የሚሰራበት መንገድ ቢመቻች ይሄ አንደኛው ነው ሁለተኛ እንደገና ደግሞ የጸጥታ ፍተሻ ሲካሄድ ተመሳሳይ ቦታ ፍተሻ እየተካሄደ ያለው የሚታወቅ ቦታ ነው አሁን ጸረ ሰላም ኃይል ቢመጣ ወርዴ ከአካባቢማ ፍተሻ አለ ብሎ የመዘናጋት ነገር አለና ምናልባት አሳቻ ሰዓት ጠብቆ የመፈተሽ ቢቻል ሶስተኛ እንደገና ምናልባት እኛ ላይ ጫና የሚበዛው ይታወቃልና እኛ ኢትዮጵያውያን አንድ ላይ ሆነን በአንድ ሀሳብ በአንድ አካሄድ እንደው ኢትዮጵያችን ከፍ የምናደርግና ጸረ ሰላም ኃይሎችን የምንታገስበት የምናወድምበት አካባቢ አሁን ነው በቃ ምክንያቱም አሁን የአሜሪካና የምዕራባውያን ጫና እየበዛብን የመጣው አሁን ትግላችን ምንድን ነው ሶስተኛ አድዋ ተጀምሯል ምክንያቱም በድል ለመጠቀም አንድ ላይ ሆነን መሰባሰብና ይህንን ጸረ ሰላም ኃይል ማጥፋት ነው ያለብንና ሁለተኛ እንደገና ደግሞ እኛ የአድዋ ልጆች ነን አድዋን ድል አድርገናል አሁን ደግሞ በአግዋ ደግሞ እኛ ዝቅ አንልም ከፍ የምንልበት ጊዜ አንድነት ተባብረን እንስራላለን ፖሊስ ድጋፍ እኛ እንሰጣለን ተባብረን አመሰግናለሁ መልካም ውሎ እናመሰግናለን አድማጫችን እሺ እንግዲህ ሌሎች ጥያቄዎች ያላችሁ አድማጮች አሉ መሰለኝ ሃሎ ሄሎ ጤና ይስጥልኝ ማን ነበል አብሮ ይስጥልኝ ሰላም ነው እመቤት ከድር ነኝ ካጋሩ እሺ የዞትር አድማጫችን እመቤት ይቀጥሉ ጥያቄው ማስተያየቶት
አው እንግዲህ እኔ በመጀመሪያ ጥያቄ መደግም አስተያየት ነው። እኔ እንግዲህ ትልቁ ሚና መጫወት ያለብን እኛው ነን፣ እኛ ህብረተሰቡ ማለት ነው። እና እንግዲህ እንደሚታወቀው የእውነት ሸኔና የህዋት ጉዳይ አስፈጻሚ በየከተማው ይኖራል። ያነሞ ማጋለጡ ላይ ትልቁ ሚና መጫወት ያለብን እኛው ነን። ከቤት ከማከራየት አንስተን ማን ከማን ጋር እንደሚውል ብዙ ነገሮችን እንግዲህ ማየት ያለብን እኛ ነን። ይሁን እንጂ ግን ከመንግስትም ደግሞ ትልቅ ነገር ይጠበቃል ማለት ነው። ቁጠባ ስናደርግ በአስቸኳይ እንዲቀበለን ስልክ ቁጥርም ተቀምጦ በየክፍለ ከተማው በየከተማ ማለት ነው። አሁን እኛ በከተማችን ጥሩ እንቅስቃሴ ነው ያለው። ሰው ተደራጅቶ አካባቢው በመጠበቅ ወጣቱም በጣም ከፍተኛ ነው ሰው እየሰራ ያለው ማለት ነው። እዚህ ላይ ግን የሰው የህብረተሰቡ ሚና ቀላል አይደለም፣ ቀላል አይደለም። ለምን ብትል እናንተ ደግሞ እንደ ሚዲያ ማንቃት አለባችሁ። የበለጠ ሁሉ ቅርብ እናንተ ናችሁ። ለምን ብትሉ አንደኛ ያው ሚዲያ ነው ሰው የሚከታተለው በከፍተኛ ወቅታዊ ጉዳይ ነው፣ ጉዳዩ ማለት ነው የሀገር ጉዳይ ነው። እዚህ ላይ ደግሞ የሚዲያ ሚና ቀላል አይደለም። እናንተ ደግሞ እንደዚህ እንግዶችን አቅርባችሁ ማወያየታችሁ በጣም የሚያስደስት ነው። በርሱ ተበራቱ። አመሰግናለሁ። እናመሰግናለን አድማጫችን። እሺ እሺ ኮማንደር ፋሲጋ፣ ያው አድማጫችን ዳዊት ከሀያት ካነሱ ጥያቄ እንጀምር። ምን ያህል ከህብረተሰቡ ጋር ተቀናይታችሁ በተለይ ሀያት አካባቢ ላይ እየሰራችሁ ነው ከሚለው እንጀምር። እሺ አመሰግናለሁ ዳዊትም ጥሩ የሆኑ ሀሳቦችና አስተያየቶችን ነው ያነሳው። በተለይ ህብረተሰቡ ከፖሊስ ጋር አሁን ያለው ቅንጅት ያለው ግንኙነት ምንድን ነው የሚመስለው የሚለው ነገር እኛ እንግዲህ ያው በተግባር ቦታው ላይ እየሰራን ስለሆነ ህዝቡንም እያየን እየዞርን እያየን ስለሆነ የህዝብ እንቅስቃሴ እያየ ነው። ለምሳሌ እንደው ብዙ እርቅ ሳልሄድ ማታ ሌሊት ወደ 6 ሰዓት አካባቢ የነበረውን ብነግርህ በሁሉም ክፍለ ከተማ ኃላፊዎቹ ያው ሁላችንም እዛው ቢሮችን እያደርን እየዞርን ሌሊት እናያለን። እጅግ በርካታ ቁጥር ያለው ሰው ነው ለጥበቃ የሚወጣው። አንዳንዴ ይሄ ሁሉ ሰው ነበረ እንደ ከዚህ በፊት ሁሉ በሚያሰኝ መልኩ ጥበቃ ይወጣል። ስንጠይቃቸው በጎ ፈቃደኛ ወጣቶቹ በየብሎኩ ለምሳሌ 4 በጣም አነስተኛው 4 አሉ። ከዛ ውጪ ማህበረሰቡ ከበጎ ፈቃደኛ ወጣቶቹ ጋር ከፖሊስ ጋር በጋራ ሆኖ እየሰራ ነው። ምን ችግር አጋጠማችሁ ስንላቸው ምንም ችግር የለውም ብቻ እናንተ ፍተሻ ላይ መጠንከር አለባችሁ። የእነሱ የሽብር ቡድኑ ተላላኪዎቹ ከተማ ላይ አሉ። እነሱ ላይ የምታደርጉት ፍተሻ ማጠናከር አለባችሁ። እንደዚሁ እየመጣችሁ እኛን ጎበኙ እንጂ ምንም ችግር የለም በደንብ እየሰራ ነው ያሉትና የህዝቡ እንቅስቃሴ ይገርማል። እያንዳንዱ ቦታ ላይ ያለው የህዝብ እንቅስቃሴ በሁሉም ቦታ ማለት ይችላል። በተለይ ትናንትና እንግዲህ የካ እና ጨርቆስ ነው ያየ ነው እና እኛ በእኛ ግሩፕ ያለው ሌሎቹ ደግሞ ሌሎች ግሩፖቹ እንደዚሁ እያዩ ነበርና መንደር ውስጥ ለውስጥ እየዞርን ስናይ እያንዳንዱ ሰው መብራት ለቆ መብራት ራሱ የመብራት ሁኔታ እያንዳንዱ ህብረተሰብ በግሩፕ በግሩፕ ሆኖ ያው በዘኛው ጠርዝ ላይም አለ ህዝብ አለ ይላሉ፣ በዚኛውም ላይ አለ ይላሉ። እና በጣም የሚገርም ነው። እና በእያንዳንዱ ቦታ ፖሊስ መድብ አትችልም። የፖሊሱ ቁጥሩ ትንሽ ነው፣ ህብረተሰቡ ብዙ ነው። ስለዚህ ህብረተሰቡ ቅድም ከአጋሮ እመቤት እንዳነሳችው የህዝቡ ሚና ከፍ ያለ ነው። በተለይ በዚህ ደግሞ ወቅት የህብረተሰቡ ሚና በጣም ትልቅ ነው። ባለፈው ቅርብ ጊዜ ያስመረቅናቸው 27500 በጎ ፈቃደኛ ወጣቶች በሁሉም በ10 ክፍለ ከተማ ላይ በሁሉም ፖሊስ ጣቢያ ላይ በ120 ወረዳ ላይ ከ8000 በላይ ብሎኮች ላይ ህዝብ ወጥቶ እየጠበቀ ነው። አካባቢው የህዝብ ጠበቀው በጣም የሚደንቅ ነው። በተለይ አሁን ሀያት 49 ሀያት አደባባይ ብቻ አይደለም፣ በሁሉም ቦታ ህዝቡ እንቅስቃሴ አለ። እርግጥ ነው ሁሉም ቦታ ፖሊስ ስለማይሸፍን ቁጥሩ ትንሽ ስለሆነ የተወሰነ መሳሳት ሊኖር ይችላል። ነገር ግን መሳሳት አለ ብለን የማይሸፍነው ቦታ የለም። በቅንጅት ነው እየተሰራ ያለው። በከተማ ደረጃ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ የሰላምና ጸጥታ ቢሮ የተውጣጡ ኃላፊዎችና አባላት ጭምር ባሉበት በጋራ በጥምር እየተሆነ በየሶስት ቀን አንድ ቀን ስራችን መለስ ብለን ምን ችግሮች አጋጥሙ እያልን እያየን በደንብ እየተሰራ ነው ያለው። በዛም ጥሩ ውጤቶችን እያገኘ ነው። እውነት ለመናገር በጣም ድንቅ የሆኑ ውጤቶች እያገኘን ነው።
በኋላ ምናልባት ሲነሳል ሊመለስ ይችላልው በጥሩ ስራ እየተሰራ ነው ለማለት ነው። ሌሎች ያነሳቸውን ጥያቄ አለ ምናልባት አቶ ጂላንም እንዲጨምሩልኝ ነው። አሁን ፖሊስ በመደበኛነት የሚጠብቃቸው ወይም ደግሞ ፍተሻ የሚያካሄደባቸው ቦታዎች የተለመዱ ናቸው። እነሱ ነገሮች ምንድነው ለውጥ ለምን አይካሄድም? እነዚህ ሰዎች ይሄን ሊሰሩ ከፈለጉ ፖሊስ በቆማሚነት የሚፈትሸው እዚህ ቦታ ላይ ነው ብለው የማምለጥ አዝማሚያ ሊያሳዩ ይችላሉ የሚል ሐሳብ ነው ያነሱት። እሷን ለመልሼ አቶ ዘላን ያግዘኛል። ፍተሻ ጋር በተያያዘ አሁን አጋጣሚ አስቸኳይ ጊዜ አዋጁ ከታወጀ ጊዜ ጀምሮ የፍተሻ ቦታ መረጃት አይደለም ቢል ለቤት ያይን የፍርድ ቤት መረጃ ትዕዛዝ ሳያስፈልግ መብረብራት ትዕዛዝ ሳያስፈልግ በድንገት እየገባን ቢለበት እየፈተሽን ያለነው የቧና የሚደረጉ ቦታዎችን ቀይረን ውስጥ ለውስጥም ጭምር አሳቻ በሆኑ ቦታዎች ላይ በቀንም በሌሊትም ድንገተኛ ፍተሻ እየተደረገ ነው ያለው። በዛም ድንገተኛ ፍተሻ እኮ በጣም ማት ነገር እያገኘን ነው ያለው እኮ። ፍተሻው በመኖሩ ሰው እቤት ውስጥ የነበረውን ህገወጥ ድርጊት ህገወጥ ተግባር የሚያንጸባርቁ ነገሮች ለምሳሌ የተለያዩ የመከላከያ የፌደራል ፖሊስ የአዲስ አበባ ፖሊስ እና ሌሎች ክልሎችን አልባሳት ውጪ ቆሻሻ ማጠራቀሚያ ውስጥ በፌስታል ጥቅልል አድርጎ እኮ ሲጥሩ መሳሪያውም ጭምር በፌስታል ተጥሎ የተገኘበት በፍተሻው ጥብቅ ስለሆነ በድንገት ገብተን ስናይ ነው። አንዳንዶቹ ጥቆማ በጣም ይሰጣሉ ከፍተሻው ውጪም እናንተ እዚህ የፍተሻችሁ ነው በዛ በኩል ይሄዱ ያሉ እነሱን ቼክ አድርጉ ሲባል ወዲያውኑ ይሄድን ያረጋግጥን ስለሆነ እሱ ጋር ብዙ ችግር የለም በጣም ጥሩ ስራ ነው ብዬ መናገር ይችላል። እንዶ አቶ ጂላን ከዚህ ጋር ላይያይዝ በተለይ ከዚህ ከፍተሻ ጋር ተያይዞ ከጥርጣሬ ጋር ተያይዞ የፌደራል ፖሊስ እንዴት እየሰራ ነው? ይሄ ፍተሻዎቹን እስቲ አያይዙ አንድ ላይ ግለጹልኝ። ያው አሁን ቀደም አቶ ዳዊትም ያነሳውና በሁሉም አካባቢ ፖሊስ ማቆም ከባድ ነው። ምክንያቱም ኤሪያው በጣም ሰፊ ነው። የፖሊስ ሬሽዮ ለህዝቡ ቢታካፍል አይደረስም። ግን ስልት ተቀይሷል። ስልቶቹ ሙሉ በሙሉ እዚህ ባንናገርም በደንብ በጥሩ ሁኔታ የተጠና አንደኛ ስታንድ ባይ አለ፣ ሁለተኛ ፓትሮል ላይ የሚሳተፍ አለ። ስለዚህ ከህዝቡ ጋር የመቆራኘት አለ በመረጃ ማለት ነው። ለምሳሌ የሆነ ቦታ ላይ የሆነች ነገር ተፈጥራለች ተብሎ ጥቆማ ቢመጣ ወዲያውኑ መድረስ የሚችል አካል ተዘጋጅቷል። አንድ ይሄ ነው። ሁለተኛ ደግሞ አሁን ላለው በአሳቻ ፍተሻ ማድረግ ላይ ትልቁ አሁንም ትኩረት እየሰራንና ትኩረት ሰጥተን እየተሰራበት ያለው ቅድም ኮማንደር እንዳለው እሱ ነው አንዱ። በተለመደው መንገድ ብቻ ሳይሆን አሁን ወጣ ብለን ለምሳሌ አሁን ከዚህ በፊት እንደዚህ ያደርን ኮንቲኒየስ እንደዚህ አይነት ጥበቃ ሲካሄድ አልነበረም። አሁን ግን ምክንያቱም ይሄን ከተማ አዲስ አበባንም ወስደን ሌሎች ትላልቅ ከተማዎችን ማትረፍ የተቻለው ወያኔ አንዲት እርምጃ እንዳትወስድ የተደረገው ፖሊስ በሰራው ስራ ነው። ትልቅ ስራ ነው የተሰራው። በተደጋጋሚ ትላልቅ ኦፕሬሽኖችን በማካሄድ ነው። እነሱን እንደ ተሞክሮ ይዘን አሁን የበለጠ ደግሞ ከነበረው በላይ ሁሉም ሰው ዝግጁ ሆኖ ተዘጋጅቶ ጥበቃውን ቅድም ኮማንደር እንዳለው ሁሉም በፓትሮልም ወጥቶ በቦታም በዝግጅት ላይ ሆኖ እዛ ላይ ሆኖ እየጠበቀ ነው ያለውና አንደኛው ህዝብ ማደራጀቱ ነው ትልቁ ስራ። ያልተደራጀ ህዝብ ቅድም አቶ ዳዊት እንዳነሳው ህዝቡ ካልተደራጀ ውጤት አያመጣም ይታወቃል። ይሄ መደራጀት ነው ሁሉም። ለምሳሌ አሁን የተደረገው እዚህ አዲስ አበባ ላይ እየተደረገ ያለው ነገር ለምሳሌ አፓርታማ ላይ የሚኖሩ አሉ። እነሱ እንዲታወቁ ኢቭን ቡና ሻይ ጠጡ ፕሮግራም፣ ቡና ጠጡ ፕሮግራም እዛ ማን ነው ያለው ማን ነው ነው እርስ በራስ መታወቅ አንድ ችግር ቢነሳ ያ ተደራጅቶ በጋራ የመጣውን ነገር ቶሎ ብሎ ኢንፎርሜሽን ለመስጠት እንዲችል ከጸጥታ አካላቱ ጋር ተባብሮ መስራት እንዲችል የማደራጀት ስራ በየቦታው ስለተደረገ ነው። ሌላው ህዝብ ተመዳድቦ በዚህ ጊዜ ከሌ ሮንድ ይውጣ በዚህ ጊዜ ብሎ ተራ በተራ እየወጣ እየጠበቀ ያለበት ሁኔታ አለ። ፖሊስ ይህንን ነው የሚደግፈው። አሁን እመለስበታለሁ። አቶ ጂላን አንድ አድማጭ በስልክ መስመራችን ላይ አሉ። ሀሎ ሀሎ፣ ጤና ይስጥልኝ። ማን እንበል? ወጣት አስፋው ጸጋዬ ነኝ ከአርሲ ጎሮልቻ። አስፋው ጸጋዬ ይቀጥሉ። እኔ አስተያየት ያለኝ አሁን በእያንዳንዱ ጋር ጥሩ ጥበቃ እየተደረገ ነው መንገድ ላይ። ነገር ግን ፍተሻው መኪኖቹ ከቆሙ በኋላ ጭነት ከጫኑ በኋላ
የተወሰነ ፍተሻ ነው የሚደረገው። መመርመሪያ መሳሪያ ራሱን ይቻለ ፍተሻ መሳሪያ ቢዘጋጅ ነው ይሄ ነው አንድ መፈጠው አሳይት። እሺ እና ደግሞ ሁለተኛ ቀደም አንድ ከአያት ያነሳው ጓደኛ ያለ የተመደበበት ቦታ ላይ አካባቢ ዛ ሹፌሮች ሲሄዱ የት ጋን ያሉት እንዴት ነው ብሎ ኬላዎች ላይ እየተጠያየቁ ነው የሚያልፉ ሹፌሮቹ። ስለዚህ ያን ኬላ ቢያዛውሩ ቢያቃይሩ ወይም ደግሞ ልፍ ያደረጉ ቢልተን ቢል በዛ ላይ ምናልባት ለውጥ ይገኛል የሚል ግምት ነው ያለኝ እኔ። የሌሎች የፍተሻ ጣቢያዎች ቢኖሩ ነው የሚሉት? አዎ ቢቀየር ያ የፍተሻ ቦታው ላይ ሁሌም እዛ ቦታ ላይ ስለሆነ ሹፌሮች ሲመላለስ ስለሚያዩት እዛ ጋር ያው ጥንቃቄ ያደርጋሉ። ማንኛውም ነገር ሊያሸሹም ሊደብቁም ይችላሉ። ስለዚህ ያ ኬላው ልፍ ተደርጎ ወይም ደግሞ በማይነካ ቦታ ላይ ቢደረግ ነው ለማለት ፈልጌ ነው። እሺ አመሰግናለሁ ወጣት አስፋው ጸጋዬ። እሺ እኔም አመሰግናለሁ። እሺ ቀደም ወዳነሳነው ንዲ አቶ ጀላን ይሄ ከመደራጀት ጋር ተያይዞ የፌደራል ፖሊስ ሲሄን ነገር እንዴት እየሰራ ነው ያለው? በተለይ ህብረተሰብ ውስጥ ከአዲስ አበባ ምን ሆነ ከሌሎች ክልሎች ጋር በዚህ ዙሪያ ላይ እየሰራ ያለው ስራ አለ? ይሄንን እየተቀናይቶ ነው ይሄን ስራ እየሰራ ያለው። ከክልሎችም ከአዲስ አበባ ፖሊስም ጋር እየተቀናይቶ በጋራ እየተደጋግፎ በጋራ የተለያዩ ኦፕሬሽኖችን በጋራ ማካሄድ ፍተሻና ብርበራም ድንገተኛ ፍተሻዎችም እንዲካሄዱ እየተደረገ ነው ያለው። ባይ ዘ ወይ በመጣው እንትን አሁን በተደወለው ስልክም የሚመጣው መረጃ አሳቻ የሆነ ፍተሻዎች ጥሩ ውጤት ያስገኛሉ የተባለው እንዳለን እንወስዳለን። ፖሊስ ይሄንን በደንብ ከተመክሮ ይሄን በደንብ ያውቃል። እኔ በውስጡም ስለነበርኩና ስለአየሁ አሁን ለምሳሌ ሰሞኑን የተያዙ ነገሮች አብዛኞቹ በፍተሻ ቦታ ላይ አይደለም፣ በኬላው ላይ አይደለም። እነሱ ባላሰቡት ቦታ ላይ ካለፉ በኋላ የተያዙ ጉዳዮች ሁሉ አሉ። ኬላውን አልፎ የተያዙ አሉ። ሁሉንም ነገር አሁን ፖሊስ ምሰራበትን በዚህ እንትን ላይ አየር ላይ ከተናገርን ጠላት ይደዋል እንጠቀመዋል እንጂ ፖሊስ አራት ማዕዘን ነው የሚያስበው። አራቱንም 360 ዲግሪ አስቦ ነው። ጠላት ቤት በኩል ይመጣል እንዴትስ ይሆናል? ለምሳሌ አንተ ሁሉ ጊዜ አንድ ቦታ ምትቆም ከሆነ አንተ ምትቆምበትን ቦታ ስለሚያቁ ቅድም እንደተባለው ለዛኛው አስተላልፎ ይሰጣል። በዛው ሁኔታም ይሰራማል። አሁን እሱ ብቻ አይደለም፣ አሁን የሀገር ጉዳይ ከምንም አይበልጥም ብሎ አንድ ሹፌር አንዱን ሲጠይቅ ለሌላ መጠቆም ጀምሯል። ይሄ ነው አንዱ የሚገርመው። ልም ብሎ ማሳለፍ ሳይሆን እሱ ይጠይቃል። አሁን ጉዳይ ችግር ያለበት ሰው ያ ሹፌሩ የት ነው ያለው ብሎ ሲጠይቅ ያኛው ይጠቁማል ለፖሊስ። አላቸው ከስልክ ጋር ይገናኛሉ። ይሄ ሁሉ አለ። እውነት ለመናገር አሁን ምንድነው ትልቁ ነገር ሸውዶ ለማሳለፍ ፖሊስን ሸውዶ ለማሳለፍ ሳይሆን ይሄ የሚያልፈው ነገር ምን ያመጣል ብሎ ያሰቡና የተረዱ ግለሰቦች ሹፌሮች አሉ። ሲያልፉ ይሄ ለምን ጠየቀ ይፈተሽ ብሎ ያስተላልፋል። ከዚህ በዚህ ጊዜ በተለይም የጦር መሳሪያዎችን ሌሎች ነገሮችን ሀገሪን የሚጎዱ ነገሮችን ላለማሳለፍ እነሱም ሹፌሮችም አሁን የመተባበር ነገር አምጥተዋልና ይሄ ለፖሊስም ድጋፍ ነው። ስለዚህ እነዚህ ነገሮች በዚህ ሁኔታ መሰራታቸው የኛ ፌደራል ፖሊስም በፌደራል ፖሊስ በኩልም ሲታይ ከሌሎች ከክልልም ጋር ከድሬዳዋም ይሁን ከሌሎች ክልል ካሉበት አካባቢ በየቦታው ስላለ የኛ እነዛን ሁሉ እየሰራ ነው ያለው። ሌላው ኦፕሬሽን ላይ ነው ያለው። እንግዲህ እንደ መከላከያ ከመከላከያ ኃይል ከሀገር መከላከያ ጎን ሆኖ በውጊያ ግንባሮች ላይ እየተሳተፈ በርካታ ውጤታማ ስራዎችን እያስመዘገበ ነው ያለው። እሱ ብቻ አይደለም፣ በዚህ በሸኔ በኩል ለምሳሌ በኦነግ ሸኔ በዚህ በወለጋ መስመር በርካታ ችግሮችን ይፈጥሩ የነበሩበትን ቦታ እርምጃ እየወሰደ ነው ያለው። ያው ምንድን ነው እነሱ ምን ይሄ እነሱ ያሉበት ቦታ አይሄዱም። ሸውደው እነሱ በሌሉበት ምንም መከላከል አቅም የሌለውን ሰው መግደል ነው ስራቸው። ይሄንን ነው ቶሎ ህዝቡ ከጠቆመና እንትን የሚል ከሆነ እዛም አካባቢ ደርሶ ህዝቡን እንዲረዱ። ለምሳሌ ከዚህ በፊት የነበረው አካባቢ ወለጋ ላይ ሰራዊቱ ከሰፈረ በኋላ ሞት ሰምተን አናውቅም። የሚገርም ነው። ይሄ ለውጥ ነው። ይሄ ትልቅ ለውጥ ነው። ከዛም በኋላ አሁን ሰራዊቱ ያለበትን የፌዴራል ፖሊስ ያለበትን ድራሻቸው እዛ አይደርስም። ይሸሹና ወይም ኦሮሚያ ፖሊስ ያለበትን ቦታ ያጠኑና ወደ ሌላ ሴሎቻቸው ስለሚነግሩ
ወደ ሌሉበት ይሄዳሉ። ቀድም እንደተባለው ኤሪያው ሰፊ ስለሆነ ሁሉም ጋር ህዝብን ለመከላከል ፖሊስ ሁሉም ጋር መድረስ ለማይችል ነው። ግን ህዝቡ ቀድሞ ለምሳሌ እንቅስቃሴያቸውን ከአንድ ቦታ ሲነሱ ወደ ሌላ አካባቢ የሚሄዱትን አስቀድሞ ከተቆመ ለፖሊስ ፖሊስ ቀድሞ እነዛን እርምጃዎች ወስዶ ማምከን ይችላል። የሚወስዱትን እርምጃ ለማለት ፈልጌ ነው። ኮማንደር ፋሲጋ የትላንትናም የድሬዳዋ ፖሊስ በርካታ ቤት ለቤት ባደረገው ፍተሻ እስከ ሳተላይት ግንኙነት የሚያደርጉ ሬዲዮኖችን ጭምር ነው በቁጥጥር ስር ያሉትኝ። በአዲስ አበባ ፖሊስም በርካታ ነገሮች መያዛቸው ይነገራል። እስኪ እንዴት ነው እስካሁን ባለው ውጤት የያዛቸው ነገሮችስ ምን ያሳያችኋል? ባለፉት 3 ቀናት የተያዙትን ትራንትና ኮሚሽነር ጋዜጣዊ መግለጫ ሰጥቶ ነበር። ለተለያዩ ሚዲያዎች ሁሉም ሚዲያዎች ወስደው አስተራጭቷል። ድሬዳዋ እንደተያዘው እኛ ጋርም በጣም በርካታ የተለያዩ ጦር መሳሪያዎች፣ የእጅ ቦምቦች፣ መገናኛ ሬዲዮኖች፣ የተለያዩ የጸጥታ አካላት የደንብ አልባሳት እና እጅግ በጣም ለቁጥር የሚታክቱ የወታደራዊ ቁሳቁሶች ነው የያዝ ነው። ይሄ እንዲያዝ ትልቅ የሆነ ድጋፍ ያደረገው ህብረተሰቡ ነው። ወዲያው ጥቆማ ይሰጣል፣ ስልክ ይደውላል፣ በአካል ይመጣል፣ እዚህ ቦታ እንደዚህ ያለ ይሄን በድንገት ገብታችሁ ይውላል። ልክ በሶስት ቀን ከአስቸኳይ ጊዜ አዋጁ በታወጀ በሶስት ቀን ውስጥ ያገኘነው ንብረት እና ለህገወጥ አላማ ሊውል ነበረ ጉዳይ በጣም ከፍተኛ ነው ነበር። እሺ ኮማንደር፣ አንድ ጊዜ ቆይ ላቋርጦትና የስልክ መስመራችን ላይ ሰው አለ። ሃሎ ሃሎ፣ ጤና ይስጥልኝ። ጤና ይስጥልኝ ዳዊቴ፣ ደህና ነህ? ኦኬ። ኮማንደር ደረጀ? ኮማንደር ደረጀ። እሺ እሺ፣ ጥያቄዎትንም አስተያየቶትንም ይግለጹ። እሺ እሺ፣ መልካም ነው። አቶ ጄላንም እንደዚሁም ኮማንደር ፋሲጋንም በጣም እናመሰግናለን በዚህ ወቅታዊ ጉዳይ ላይ ገብተው ካላቸው ጊዜ አንጻር በጣም አጣዳፊ በሆነው የሀገራዊ ጉዳይ ላይ የአድማጮችን አስተያየት እና ጥያቄ መልስ በመስጠታቸው ሊመሰገኑ ይገባል። እኔ አንድ 3 ነገሮች ላይ ጥያቄዎች አሉኝ፣ ኮማንደርንም እንደዚሁም አቶ ጄላን እንዲያነሱልኝ የምፈልገው። አንደኛው ክቡር ጠቅላይ ሚኒስትራችን ባለፈው እንደተናገሩት ከወሎና ኮምቦልቻ ጉዳይ ላይ ምንድን ነው እየተማርን ያለነው? በተለይ አዲስ አበባ ላይ ሁለት ቦታ ረግጠው የሚሰሩ ሰዎች አሉ። ሁለት ቦታ እዚህም እዛም ሆነው ሲመቻቸው ጁንታውን እየደገፉ ሲመቻቸው ኮኔክሽኔ ጋር የሚሄዱ ሰዎች አሉ። ከላይ አስተዳደር እስከ ቀበሌ ድረስ ከመታወቂያ አሰጣጥ ከቤት ክራይ ጋር በተያያዘ የሚሰሩ ሰዎች አሉና እዚህ ላይ ምን ትኩረት ተደርጓል? ክቡር ጠቅላይ ሚኒስትራችን ባለፈው ያስቀመጡት ጉዳይ አለ በትክክለኛ? ሌላው አሁን ያነሳው የድሬዳዋ ጉዳይ ላይ ድሬዳዋ የክልል ከተማ ሳይሆን የፌዴራል ከተማ ናት እንደ አዲስ አበባ። ድሬዳዋ ላይ የተደረገው እንቅስቃሴ አዲስ አበባ ላይ እንዳይመጣ አሁን አንስተውታል ኮማንደሩ፣ ምን እየተደረገ ነው? ሌላው አሁን ትልቅ ነገር ማነሳው የጦር መሳሪያ ዝውውርን በተመለከተ ነው። የጦር መሳሪያ ቀጥታ አዲስ አበባ ድረስ እየገባ በትልልቅ ክፍለ ከተሞች ሁሉ እየተያዘ ነው የሚገኘው። በተለይ ትልልቅ ፍተሻ ጣቢያዎች አሉ፣ እንደ እንጦጦ፣ አቃቂ፣ ለገጣፎ መንገድም እንደዚሁ፣ በሰበታ፣ በቡራዩ በኩል በእነዚህ ቦታዎች ሁሉ አልፈው ነው ከጎንደር ከጎጃም የጦር መሳሪያ ተጭኖ አዲስ አበባ ድረስ ይገባል። ይሄ ሁሉ ዝውውሩ ክፍተቱ እንዴት መጣ ብሎ ብዙ ሰው አስተያየት እያነሳ ነው ያለውና አሁን ይሄ ደግሞ በጣም ትልቅ አደጋ ያለው አካባቢ የጦር መሳሪያ። ሌላው አዲስ አበባ ላይ ትኩረት ቢደረግበት ከዚህ ጁንታ ወረራ ጋራ የሚነሱ የሚጠቀሱ ወንጀሎች አሉ። አንደኛ የተሽከርካሪ ስርቆት አዲስ አበባ ላይ የተሽከርካሪ በዚህ ባሳለፍነው 3 ወራት ኮማንደር ፋሲጋ ያውቁታል፣ በርካታ ተሽከርካሪዎች እንደተሰረቁ ነው አዲስ አበባ ውስጥ። ይሄም ትልቅ ትኩረት የሚሰጥበት ነው። ሌላው የህፃናት ስርቆት ጋር በተያያዘ ኦሮሚያ ክልል ቡራዩ አካባቢ ህፃናት ተሰርቆ እስከ 700,000 ብር የሚጠይቁ ሰዎች አሉ እና እነዚህ ጉዳዮች ላይ እንዴት ነው እየተሰራ ያለውን ለማለት ነው የፈለግኩት። አመሰግናለሁኝ ኮማንደር ደረጀ። እሺ እሺ፣ አሁንም ሌላ አንድ አድማጫችን በስልክ መስመራችን ላይ አሉ። ሃሎ ሃሎ ሃሎ፣ ጤና ይስጥልኝ። አብሮስልኝ፣ ሰላም ናችሁ? አለ ማን እንበል? አዳሙ ጸጋኝ ከበዴሳ። አዳሙ ጸጋ የዘወትር አድማጫችን፣ ይቀጥሉ ሀሳቡ አስተያየቶትንም ወይም ጥያቄ ካሉት። እሺ፣ እንግዳችሁን በጣም አመሰግናለሁ በዚህ ወቅታዊ ጉዳይ ላይ እንግዳ አድርጋችሁ በመጋበዛችሁ እና በሀገራችን ላይ የተከሰተውን ችግር ለመመከት ህብረተሰቡ ያው ከፖሊስ ጎን ሆኖ
የበኩሉን አስተዋጽኦ እያበረከተ ይገኛል። ነገር ግን እንደ ጥያቄ ላነሳው የፈለኩት አንዳንድ ፖሊሶች የተፈጠረውን አደጋ ወደ ጎን በመተው የግል ጥቅማቸውን ለማስቀደም አንዳንድ ችግሮች ሲከሰቱም አባሪ ተባባሪ የሚሆኑበት አጋጣሚ አለና የግል ጥቅሙን የሚያስቀድም የፖሊስ አባል ላይ በምን መልኩ ነው ጥቆማ የሚሰጠው? ፖሊስ በምን መልኩ ነው ክትትል እየተደረገበት ያለው? ከስነ መግባር ውጭ የሚንቀሳቀስ ፖሊሶች ላይ ምን ያክል እርምጃ እየተወሰደ ነው የሚል ጥያቄ ነው ማቅረብ የፈለኩት። አመሰግናችኋለሁ። እሺ አዳሙ ከልብ እናመሰግናለን። እሺ እንግዲህ ቀደም ሲል ኮማንደር ድረጂ የኛው ባልደረባናችሁ እርግጥ ካነሳው ጥያቄ ተነስተን እንነጋገር እስቲ። በሁለት እግራቸው የሚረግጡ ሰዎች አሉ የሚል ሐሳብ አንስተዋልና አቶ ጂላን። አዎ እውነታቸው ነው። ምንድነው ክብር ጠቅላይ ሚኒስትራችንም ያሉት እንደዚህ አይነት ነገሮችን ህብረተሰቡ ውስጥ በተለይም በሁለት ብለዋ የሚበሉትን ወይም ደግሞ ሲመጣ በሁለቱም እጅ አበባ ይዞ ነው የሚሄደው። ሁኔታ ነው አይቶ ነው አንዱን የሚሰጠ፣ ሁኔታ ነው አይቶ ነው ለሌላ የሚሰጠው። ስለዚህ አቋማቸውን ያላስተካከሉ ስቲል በህብረተሰቡ ውስጥ አሉ የሚለው ልክ ነው። አሁን አሉ። እነዚህን እንዴት ነው የምንቆጣጠረው የሚለው ነው። አሁንም እነዚህን መቆጣጠር የምንችለው ከህብረተሰቡ ጋር በመሆን ነው፣ ከህብረተሰቡ ጋር በመቀናጀት ነው። ከህብረተሰቡ ውጭ የሚሰራ ነገር የለም። በየቦታው በመታወቂያ የሚሰጡ ያለ አግባብ መታወቂያ የሚሰጡ ካሉ እነዚህንም ጥቆማ መስጠት፣ ለፖሊስ ጥቆማ መስጠት። ፖሊስ ሁሉንም ነገር ራሱ ማየት አይችልም። ህብረተሰቡ ግን ያውቃል፣ እንዴት እንደተሰጠ ያውቃል። አሁን ተይዘውም በዚህ ጉዳይ ላይ ለምሳሌ አንድ ሰው ፖሊስ በሚያዝበት ጊዜ 5 መታወቂያ ይዞ የተገኘ ሰው አለ። አንድ ሰው 5 መታወቂያ እንዴት ሊሆን ይችላል? ይሄ አንደኛ ፎርጂድ መታወቂያ ነው እየተሰራጨ ያለው። ሁለተኛ እንደተባለው ቅድም ከተለያየ ከመስተዳደር የሚሰጡ ከቀበሌዎች የሚሰጡ መታወቂያዎች አሉ። ይሄ በገንዘብ የሚሰሩ ነገሮች እንዳሉ ነው የሚያሳየው። ስለዚህ እዚህ ላይ አንደኛ ፖሊስ የያዘውን ያጣራል፣ እያጣራም ይገኛል። የተያዙ ሰዎችም አሉ፣ ብዙ በርካታ መታወቂያ በርካታ። ከዚህ በፊትም ስንናገር ነበረ፣ በመረጃም ስንሰጥ ነበረና በፓስፖርት አንድ ሰው 20 ፓስፖርት ያለዋል፣ 10 ፓስፖርት ያለዋል። ይሄ ወንጀል ለመስራት የተዘጋጀ መሆኑን እንዲሁ ያጠራጥራል። ፖሊስ እንደዚህ አይነቱን አጠራጣሪ የሆኑ ነገሮችን ሲያገኝ አይለቅም፣ ይመረምራል፣ ወደ ህግ ያቀርባል። በህጋዊ እርምጃ እንዲወሰድበት በህግ እንዲጠየቅ ያደርጋል። አንድ ግን ህዝቡ እዚህ ጋር ምንድን ነው ማድረግ ያለበት? እንደዚህ አይነት ድርጊቶች ላይ የተሰማሩ ግለሰቦችና ቡድኖች ካሉ እነዚህም መጠቆም አለበት። አንድ ሁለተኛው ደግሞ አካባቢው ማወቅ አለበት። ማን ነው ለምሳሌ መስለው የሚቀርቡ ሊኖሩ ይችላሉ። መረጃ ሁኔታውን ማጥናት፣ ለምሳሌ በተለያዩ ቦታ መረጃ ለጠላት የሚሰጡ ለጠላት ለማቀበል ህዝብ ውስጥ ገብቶ ህዝብ የሚሰራውን ነገር መልሶ ወደ ውጭ የሚሰጡ አሉ። እያንዳንዱ አብሮ የሚሰራውን ሰው መደራጀት ያስፈልጋል ያልነው ለዚህ ነው። የተደራጀ ሰው ማን ነው ምስጢር የሚያወጣው? ማን ነው ዛሬ ለምሳሌ አንተ የምትሄድበትን መስመር ዛሬ ፓትሮል የት ጋር እንዳለ፣ ሮንድ የት ጋር እየተጠበቀ እንዳለ ደውሎ ለጠላት የሚነግር ካለ ይህንን ማጥራት ህዝብ ውስጥ ያለውን ነገር ከተደራጀ ይህንን አጥርቶ ለፖሊስ መስጠት አለበት። ይሄ በሁለት ቢላዋ የሚበላውን ሰው ከውስጡ ማስወገድ አለበት፣ ህዝብ ማጋለጥ አለበት። ቅድም እንዳልነው ከህዝብ ጋር ከሆንና ከሰራን እነዚህን ነገሮች ማስተካከል ይቻላል። አለበለዚያ በጁምላ ጉዞ በዚህ ጊዜ አያስፈልግም። ለይተህ ነው መሄድ ያለበት። በሁለት እጁ አበባ ይዞ የሚሄደውን ሰው መጠራጠር መቻል አለብህ። አንድ ይሄን ስንል ሁሉም ሰው መጠራጠር አለበት ማለት አይደለም። ጤነኛ ሰው ሊኖር ይችላል። ጤነኛ ያልሆነውን ከጤነኛ ካልሆነው በአግባቡ መለየት አለብን። ስልቶች አሉ። አሁን ለምሳሌ ሰው በዚህ ጊዜ አስቸኳይ ጊዜ አዋጁ ወጥቷል። ዝም ብሎ በቂም በቀል መጠቋቋም የለበትም። መሆን ያለበት ይሄ ነገር ለእውነት ነው እየታገልን ያለ ነው፣ ሀገርን ለማትረፍ ነው። ሀገርን የሚያክል ነገር ከሌለ የለም ማለት ነው። የሰው ልጅ ስንት መከራ ነው የሚመጣው ነገ።
ሀገርን ለማትረፍ እየታገል ይህልውና ነው ይህልውና ዘመቻ ነው እየተባለ እየተነገረ ይያየን እነሱ የደረሱበት ቦታ ላይ እየደረሰ ያለውን ጥፋት ይያየን የሞተውን ሰው ይያየን በዚህ መቀለድ የለብን በግልጽ በእውነት ነው መሰራት ያለበትና ስለዚህ በዚህ ላይ ተመስርተን ኡነተኛ መረጃ ለፖሊስ ማድረስ አለብን አድሎ የሌለበት ኡነተኛ የሆነ መረጃ ትክክለኛውን ሰው ይሄ እንደዚህ ነው ሰውየው በዚህ ሁኔታ እየሰራ ነው የሚል መረጃ በትክክል ማድረስ ካደረስንና የሚሰሩትን ከኛ ጋር የሚሰሩትን ሁሉንም በጅምላ አጃምለን የሚንይሳን ለይተን ካያዝንና አብረን ከሰራን ይሄ በጣም ትልቅ ስራ ውጤትም ያስገኘናል ያለነው በዚህ ስለሆነ አሁንም መደራጀቱ መታወቁ አከባቢውን ማጥናትና ማወቁ የኔ ኮንዶሚኒየም አከባቢ ለምሳሌ በብዛት የሚኖሩ ሰዎች አሉ። አሁን እዛ አከባቢ ዝም ብሎ ተኝቶ ጧት መውጣት አይደለም። እኔ ለምሳሌ ቤት ተኝቼ ጣላት መጥቶ ነገ ከቤት ካልጋ ላይ ከሚጎትተኝ ውጪ አድሬ ከፖሊስ ጋር ምንድነው የተከሰተው ነገር ብዬ የተኛውንም ለማትረፍ ይችላል እንደዛ ከሆነ አለበለዚያ ወጥተህ እዚህ ኮንዶሚኒየም ውስጥ ያለውን ማን ማን እንደሆነ አስመዝግበ በፖሊስ ማንነቱ ታውቁ መሳራው ተመዝግቡ መስጦር መሳራ ያለው በአግባቡ አስመዝግቡ ተባለው መንገድ ካስመዘገበና ከታወቀ ይሄ ችግር አይኖርም ግን በድብብቆች የሚሰራ ነገር እዚህ ውስጥ ሊኖር አይችልም ነው እሺ ኮማንደር እንግዲህ ኮማንደር ደረጀ ካነሱት አንዱ የጦር መሳሪያ ዝውውር በቀጥታ ከተለያዩ አካባቢዎች አዲስ አበባ ነው ይገባል የሚል ነገር ነው ያነሱት እንደው ከተያዙት ጋር ያያያዙ እስቲ በተለይ ከዚህ ከአስቸኳይ ጊዜ አዋጅ ወደዚህ መለስ ያገኛችኋቸው ነገሮች ካሉ አመሰግናለሁ ድሬ ጥሩ ነገር ነው ያነሳው ያው ትክክለኛ ነገር ነው በተለይ ከጦር መሳሪያ ጋር ከመግባት በፊት ያው በእያንዳንዱ ሀገራችን ላይ የሚሆነው ነገር በተለይ በኮምቦልቻ ላይ በደሴ ላይ በሌሎችም አማራ ክልል የሆኑ ያሉ ነገሮችን ያው ሁላችንም ስለምንከታተል እዚህ ከተማ ሆነን ከሱ ምን እንማራለን የሚለውን መልሽ ቢሄድ ይሻላል ቢያስብኩኝ ምንድነው ወያኔ እንግዲህ በጥቅምት 24 2013 ዓመተ ምህረት የመጀመሪያው እቅዱ ግንባር ላይ ጦርነት መክፈት ሰሜን እዝ ላይ ጥቃት ማድረስ ብቻ አልነበረም ሁለተኛው ግንባር አድርጎ ያሰበው አዲስ አበባ ነው የቅዠትና የክፋት መፈክራቸው ጭምር አዲስ አበባ ጀምሮ አዲስ አበባ እንጨርሳለን ነው ያሉት አዲስ አበባ ጀምሮ እንደማይጨርሱ ህዝቡ አሳይቷል በእያንዳንዱ በጣም በርካታ የሆኑ ጦር መሳሪያዎችን እኮ ያዝነው እና የውያኔ ተላላኪዎችን ያዝናቸው እኮ አዲስ አበባ ላይ ነው እነሱ እንፈጽማለን ያሉት እንዳይፈጽሙ የተደረገው በህዝብ ብርቱ ክትትል በጸጥታ ኃይሉ ቀን ከሌሊት ተግቶ በመስራት ነው ስለዚህ አሁን እያደረግን ያለው ልዩ ትኩረት ምንድን ነው ብትለኝ የውያኔ ናፋቂዎቹ ከተማ ውስጥ አሉ አስቀድሞ እነሱ ኦሪንትል አድርጓቸው ገንዘብ ከፍለው ስልጠና ሰጥተው መረጃ የሚያሰባስቡ እዚህ ሆኖ የሚያዋጉ በጣም ብዙ አሉ። እነሱም በጣም ብዙዎቹን ይዘናል። በጣም ብዙዎቹን ይዘን ሌሎቹን ደግሞ ህዝቡ እየጠቆመ እያሳዘ ነው። በየቀኑ እየተያዘ ነው። ለምሳሌ ከትራንት ወዲያ የተያዙን አንዱ ብቻ እንደው ልንገር ከትራንት ወዲያ ትራንትና ዘና ላይ እንትን ብለ ነበር አራዳ ክፍለ ከተማ ወረዳ 6 ልዩ ቦታው 7 ደረጃ ተብሎ በሚጠራው አካባቢ አንድ ትልቅ ህንጻ ላይ እጅግ በጣም በርካታ ቁጥር ያላቸው ሐሰተኛ ሰነዶች የትምህርት መሰጃ የብቃት ማረጋገጫ የዲግሪ የተለያዩ እጅግ በጣም በርካታ የሆኑ በመዘጋጃ ቤት የሚፈጸሙ በርካታ የሆኑ ሰነዶች የተለያዩ መታወቂያዎች የተዘጋጁ ሊሰጡ የተዘጋጁ የሚሰራባቸው ማሽን በጣም በርካታ ተቋማትና ድርጅቶች ማተሞች ቲተሮች ነው ያገኘነው ይሄ ለምን አላማ ነው የተዘጋጀው ብትል ለነሱ ለመስጠት የተዘጋጀ ነው ለተላላኪዎቹ ተሰጥቷቸው የፈለጉትና ያሰቡትን እኩ ያለማ እንዲፈጽሙ የተዘጋጀ ነው ይሄ እንዳይፈጽም ተደርጓል ከሽፏል ማለት ነው በሌላም በተለያዩ በርካታ የሆኑ ጦር መሳሪያዎች እየተያዙ የሚገኙት አዲስ አበባ እየገባ ነው አዎ እየገባ ነው
ነገር ግን አዲስ አበባ እየገባ ያለው ከዋናው ጀምሮ የሚደረገው ቁጥጥር እንዳለ ሆኖ ህዝብ መረጃ በመስጠት ላይ በፍጹም መተኛት የለበትም። ምክንያቱም እነሱ አልተኙማ። እነሱ ከተማ ላይ ወነክሽንና ወያኔ አንድ ላይ ህገወጥ ጋብቻ መስርተው ህዝብን ለማሸበር፣ ህዝብን ለመግደል፣ ህዝብን ለማሰቃየት የሌሎች የነሱ ጋላቢዎችን ተልኮ ለመፈጸም የሚሰሩትን ህዝቡ በቆቅ ሆኖ ነው መከታተል ያለበት። እያንዳንዳቸው እንቅስቃሴ ቆቅ ሆኖ እየተከታተለ መረጃ ሊሰጠን ይገባል። መረጃ ደግሞ ከተሰጠኛ ወዲያውኑ ያገኘነው መረጃ ተግባራዊ በማድረግ ላይ በጣም ጥብቅ የሆነ ስራ እየተሰራ ነው ያለው። እሺ፣ አንድ አድማጫችን በስልክ መስመራችን ላይ ያሉ። ሃሎ። አቤት አቤት። ጤና ይስጥልኝ። ማን እንበል? አብሮ ይስጥልኝ። ማን እንበል? ከየት ነው? እኔ አርሶ አደር ነኝ። እሺ። ከደቡብ ሶዶ አባይ ነው የማባራለው። እሺ። እኔ አሁን በአስቸኳይ ጊዜ አዋጁ በወጣው መመሪያ መሰረት ያው ውይይት አደረጉ አዳብቄ ነው ጥያቄ ለጥምጥሎ ጠየቀ ያሰብኩት። እኔ ምንድነው ያው መንግስት አስቸኳይ ጊዜ አዋጅ ሲያወጣ አገሪቷም አጠቃላይ ያለውን ወንጀሎች ለመቆጣጠርና አገሪቷ ሰላም ህይወት እንዲኖራት ነው አዋጅ ወጣው። አዋጁ መውጣቱ ብቻ ሳይሆን አሁን ወደ ተግባር መግባቱ ላይ ነው አሁን ችግሩ። አብዛኛው ጊዜ በእኛ ኢትዮጵያ ባደጉ ባላደጉ ሀገሮች ላይ እየተስፋፋ ያለው አዋጁ ወጣን ወደ ተግባር የሚለወጥበት ሰዓት የለም። ይህን ለማለት ያስቻለኝ ጉዳይ ቢኖር ምንድን ነው፣ አዋጅ ለምሳሌ አሁን ህገወጥ ቁጥጥር አለ። መኪና ላይ አሁን ህገወጥ የመሳሪያ ዝውውሮች ይከሰታሉ አሉ። ምንድን ነው ሹፌርም ቢሆን ፖሊስም ቢሆን የሚናበቡት ነገር አለ። እሺ፣ አጋጣሚ ሲሉኝ እኔ አሁን ትራንስፖርት ሲንቀሳቀስ የት ጓ ነው ትራፊክ ውስጥ ያሉት የት ጓ ነው ፍተሻ ያለው ብለው በቃ በአይን ቁራኛ የሆነ መረጃ የመስጠት ሁኔታዎች አሉ። እሺ፣ ይሄ ደግሞ የለውጡ አስተሳሰብ በወጣ አዋጅ መሰረት እስከ መቼ ነው አሁን እንደዚህ አይነት ብቻ የዋሸን አገሪቷ ወደ እድገት ወደ ለውጥ የምትመጣው መቼ ነው? ቀን ኦነግ ማን ነው ብልጽግና ሆነው ደግሞ ማታ ኦነግ ነኝ የሚሉ ቀን ደግሞ ብልጽግና ሆነ ደግሞ ማታ ደግሞ ከኦነግ ጋር ከመሳሪያ ህገወጥ ዝውውር ጋር ቢራ እየጠጡ ጦማ እየበሉ ስጋ እየበሉ የሚኖሩ አካላትም የአመራር ክፍሎችም አሉ። መቼ እስከ መቼ ድረስ ነው አሁን እኔ ኢትዮጵያ ህይወት እኔ እስከ ዘላለም ዛሬ ብቻ ዘንድሮ ብቻ በአዲስ በተከሰተው ጦርነት ሳይሆን ወዳኛውም ስለሚያሰጋኝ ነው ያሁን። እሺ፣ እናመሰግ ብልጽግና አመራር ሆኖ ማታ ደግሞ ህገወጥ መሳሪያ ዝውውር ከሚያደርግ አካል ጋር የሚደራደር አካል ካለ ፖሊስ በዚህ መልኩ እንዴት ነው አሁን ወንጀል መቆጣጠር የሚችለው ለማለት ፈልጌ ነው። እናመሰግናለን። እሺ፣ አድማጫችን ቆይ ሌላ አለ መሰለኝ። አሎ። አቤት። ጤና ይስጥልኝ። ማን እንበል? እግዚአብሔር ይመስገን። ማን እንበል? ፍቃዱ ረጋሳ ካለም ገና። እሺ፣ ይቀጥሉ። መጀመሪያ አቶ ጀላንና ኮማንደር ፋሲካ በጣም ለስቲክ ውድ ጊዜያችን እንትን ብላችሁ ጥያቄና እንትንም ለመመለስ እዚህ ስለስታገኛችሁልኝ በጣም አመሰግናለሁ። እርግጥ ግን ቅድም አንድ አድማጭ የሆነ ነገር ብሎ ነበር፣ በፍተሻ ዙሪያ ላይ በመኪና ፍተሻ ዙሪያ ላይ ትንሽ ነካ ነካ ተብሎ ነው ምናምን የሆነ አባባል ብሎ ነበረ። እሺ፣ እኔም እሱን አይጋራለሁ። ለምን የህገ ወጥ መሳሪያ ከውጭ ተገዝቶ መንግስት ያስገባ አይደለም። መቼም በአውሮፕላን ወደ አዲስ አበባ ከተማ አይወርድም። ከአራቱ አቅጣጫ እኮ ነው የምመጣ። ምን ያክል እዛ ፍተሻ ላይ የተመደቡ አካል ምን ያክል እቺን ሀገር ይወዳሉ? ህዝባችን እንዴት ይወዳሉ? አሁን ባለፈው 20 ምናምን መሳሪያ አዲስ አበባ ላይ ተይዟል፣ በሚዲያ ሰምቻለሁ። በየጊዜ እየተያዘ ነው መሳሪያ። ይሄ ነገር ቁጥጥርና ክትትል እንዴት ነው? እዛ ቦታ የሚፈትሹት ሰዎች ምን አይነት ሰዎች ናችሁ? እዚህ ጥቅም ምናልባት አንዳንድ ሰዎች በጥቅማ ጥቅም ሊያሳልፍ ይችላል። ይሄ ነገር ደግሞ ውሃ አይደለም ማር አይደለም እ ገብቶ ወይ ቅቤ አይደለም እኛን የሚጎዳ እሳት እኮ ነው። እና በዚህ ዙራ ላይ ክትትልና ቁጥጥር የተደረገ ነው ወይ? ሰዎች የሚመደቡ ምን አይነት ሰዎች ናችሁ ለማለት ፈልጌ ነው። እናመሰግናለን። አድማጫችን ፍቃዱ ረጋሳ ከአለም ገና ከልብ እናመሰግናለን። እሺ፣ እንግዲህ በርካታ ጥያቄዎች ናቸው፣ ሰዓታችንም እየሄደ ነውና እንዴትን ኮማንደር ፋሲካ ቅድም ከተነሳው ጋር አያይዘን በአንድ ላይ ብናነሳቸው በተለይም
አንዳንድ ፖሊሶች አዳሙ ጸጋ ከበዲሳ ያደውሉ አንዳንድ ፖሊሶች ስነምግባር ጎደላቸው ለጥቅም የተገዙ የሚለውን ካድማጫችን ፍቃዱ ረጋሳ ጋር አንድ ላይ ያያይዘን እንግለጻቸው ነካነ ካርጎ ማለፍ ፍተሻ ላይ ያለ ይሄን እንዴት ነው መታየውት እናንተ እንደ ፖሊስ ጥሩ ነው ጥሩ ሀሳብ ነው እነሱት እኛ ጋር እንግዲህ በአስቸኳይ ጊዜ አዋጅ ድንጋጌው በፊትም እና አሁን ፖሊስ አባሎቻችን በተለይ ህግና ህግን ብቻ መሰረት ያደረገ ስራ እንዴት መስራት እንዳለባቸው ይቅርብ ክትትል ይሰጣል መመሪያ ይሰጣል ህግን የሚተላለፉ የፖሊስ አባላት ሲኖሩ የሚወሰረው ደግሞ እርምጃ ሆን ብሎ ህግን ያወቀ የፈጸመ ስለሆነ ተብሎ የሚወሰረው እርምጃ እንደ ማንም ሰው ላይ ከመፈጸመው እርምጃ ህጋዊ እርምጃ የበለጠ የከፋ ነው የሚሆነው ማለት ነው። አንድ ፖሊስ የሚያጠፋው ጥፋት እና በዛ ጥፋት ላይ የሚቀጣው ቅጣት ከማንም ሰው ሌላ ሰው ከመፈጸመው ወታደር ያልሆነ ሰው ፖሊስ ያልሆነ ሰው ከመፈጸመው ጥፋት የከፋ ነው የሚሆነው እርምጃው። በዛ መሰረት በጣም በርካታ የሆኑ ፖሊስ አባላት በተለያየ ጥፋት ላይ የሚገኙትን እርምጃ እየወሰድን ነው የመጣ ነው። አሁን ደግሞ አስቸኳይ ጊዜ አዋጁ ድንጋጌ ለፖሊሱም ጥብቅ ነው ማለት ነው። የሆነ ፖሊስ ኢኖሰንት የሆነ ሰው ምንም ጥፋት የሌለውን ሰው በወንጀል የማይጠረጠር ሰው የሚያጉላላ እርምጃ የሚወስድ የሚያሰቃይ ሰብአዊ መብቱን የሚጥስ ሲኖር ጥቆማ ሲደርስ የሚወስደው እርምጃ ጥብቅ ነው። ምህረት አናደርግም። እኛ ጋር ያለው አሰራር በየጊዜው ሲናገር እንደመጣሁኝ እኛ ጋር ያለው አሰራር እንደሌላ ተቋም የሆነ በይቅርታ የማለፍ ነገር የለም። የራሳችን አባል ጥፋት ሲፈጽሙ ጓደኞቻችን ከሆኑ እንኳን እንደማናቅ ነው የምንሆነው ማለት ነው። እንደማናቅ በጥፋቱ እንዲጠየቅ በማድረግ በመረበኛ ፍርድ ቤት በችሎት ቀርቦ እንዲጠየቅ ማድረግ በተዋቀረው በዲስፕሊን ኮሚቴ መሰረት በመረጃና በማስረጃ አስደግፎ አከራክሮ እርምጃ መውሰድ በዚህ ሁሉ በጣም ጥብቅ እርምጃ እየተወሰደ ነው ያለውና የሆነ መጥፎ ወልገ ባህሪ ያላቸው የተወሰኑ ፖሊሶች በዚህ ወቅት ብቻ ሳይሆን ከአንድ አመት ምናምን ስታንድ ባይ ሆነን ቤታችን ስራ ቦታ ሆኖ ውጪ መስመር እየወጣን የስታፍ ስራውንም ጭምር እየሰራን ያለው አመራርና ባልን የሚወክሉ አይደሉም። ነገር ግን እነሱ ጥፋት የሚገኙት ያው ፖሊስ የሚለው የወል ስም ስለሆነ ያው ፖሊስ እንዲያረገ እንዲገኙ ፖሊሶች አሉ የሚለው ነገር ያው እውነት ነው። የተወሰኑ ፖሊሶች አሉ። እነሱ ላይ ምጃ በየጊዜው እየተወሰደ እየተስተካከለ የመጣበት ሁኔታ ነው ያለው ማለት ነው። ከፍተሻ ጋር በተያዘ አንዳንድ ሰዎች ያነሳሉ ፍትሻው ጥብቅ አይደለም ነካነካ ተደርጎ ነው የሚታለፈው ወዘተ ይላሉ። በየጊዜው እየታረመ መያዝ የሚገባው ነገር የሚጠረጠረው ነገር እየተገኘ ነው ያለው። ሰውም ደስተኛ ነው በፍተሻው ዙሪያ ላይ። በፊት የነበረው ሁኔታ እዛ እኮ ተፈተሸናል 10 ጊዜ ፍተሻ ምን ያረጋል እንዱ ጊዜያችን ዝምብላችሁ እንትን ትላላችሁ የሚል አይነት የመሰላቸት ሁኔታ በፊት ነበረ። አሁን ሰው አይሰላችም። እንዶ በደም ባላያችሁም በደም ብዩ መረጋግጫውን ጭምራን ስታችሁ ከመኪናው ስር ጭምር ያያችሁ በደም ብዩ ቼክ አድርጉ የሚል አይነት የመተባበር መንፈስ በጣም ህዝቡ ዘንድ አለ። ይሄን በጣም እናደንቃለን እናመሰግናለን። አቶ ጀላን እርሶንም ላንሳ ከዚህ ከስነ ምግባር ጋር ተያይዞ የፌደራል ፖሊስ እንዴት እየሰራ ነው? ሌላው ከርሱ ጋር እንትልል ይፈልኩት ከዚህ ከፌስቡክ ጋር ተያይዞ አሁን የሚሰራጩ መረጃዎች በምን አይነት መንገድ ነው ፖሊስ እንዴት ያያያቸው ነው የሚለውን እሱን መንቃኝ እስቲ። እሺ አመሰግናለሁ። እኔም ምንድነው አንደኛ የስነ ምግባር ችግር ሁሉም ሙያ ውስጥ አለ። መምህርም ሌባ አለ መምህርም ውስጥ አለ። ሁሉም መምህራን ንጹህ አይደሉም። ዶክተርም ሆኖ ሌባ አለ። ሁሉም ውስጥ የስነ ምግባር ጉድለት ያላቸው ግለሰቦች አሉ። ግን እነዚህ ግለሰቦች ሁሉንም አይወክሉ። በጣም ንጹህ የተከበሩ ፖሊሶች አሉ፣ አመራር አባላት አሉ። እነተለማናለ አብረን እየሰራን ስለሆነ እንደዛው ደግሞ
የተለያየ የወረደ ተግባር ውስጥ የሚገቡ አባላትም አማራሪም አሉ። ይሄ ቀደም ኮማንደር እንዳለው ህጉ አንድ ነው። እርምጃው በጣም ከባድ ነው። አሁን ራሱ እርምጃ የተወሰደባቸዋል በፌደራል ፖሊስ። በዚሁ በአስቸኳይ ጊዜ አዋጅ አሁን በመጀመሩ የተሳሳተ ነገር ሰርተው ወደ እንትን የገቡዋል፣ ወደ ተጠያቂነት የገቡዋል። በዚህ ምህረት የለም። ስለዚህ ይሄን ህዝቡ ማወቅ አለበት። አንድ ሁለተኛ ስነ ምግባር የሚያጠፉት የት ጋር ነው? ህዝብ ውስጥ እኮ ነው ወንጀሉ የሚፈጸመው። ህዝብ ውስጥ ነው ጥቆማው መምጣት ያለበት፣ ከህዝብ ነው ወደ ፖሊስ መምጣት ያለበት። ተደብቆ አይደለም ይሰራው። አሁን ቀደም አንድ ሰው ጥቆማል መኪና ጋር ፖሊስም አብሮ ይባላል ከሸኔ ጋር ምና ኦቪየስ። እንደዚህ አይነት ነገር እኮ እንደሚኖር ምንም ሳይታለም የተፈታ ነገር ነው እንደሚደረግ። ግን ሁሉም ፖሊስ ነው እንደሚያደርገው አይደለም። የተወሰኑ የመሐላ ገብተው ወደዚህ ፖሊስ የፖሊስ ሙያ ውስጥ የተቀላቀሉ ሙያቸውን የረሱ ስነ ምግባራቸውን የረሱ ሰዎች አሉ፣ ስነ ምግባር የማይጠብቁ አሉ። ስለዚህ ካሉ ደግሞ ማን ነው መጠቆም ያለበት? ፖሊስ እያንዳንዱ አመራር አለው፣ ኮማንድ የሚተላለፍበት መንገድ አለው፣ መጠቆም አለበት ህዝቡ። ለምሳሌ ይሄ ከሸኔ ጋር ይባላል፣ ይሄ ከህወሓት ጋር ህወሓት ዩንታ ቡድን ጋር ይባላል፣ እንደዚህ ያደርጋል ተባብሮ ይህ ጠቅም እርምጃ ይወሰዳል። ይሄ ክፍት ነው መንገዱ። ግን እንደዚህ ብትለው ግን ምንድን ነው የሚሆነው? አያስተምርም። መጠቆም አለበት። አሁን እኮ እያልን ያለ ነው ሁሉም ሰው ኃላፊነት አለበት እያልን ነው። እዛ ቦታ ላይ ለምሳሌ ኮማንደር አያውቅም፣ እንዴት ነው ታዲያ እርምጃ የሚወስደው? ብትናገር ከኮማንደር ኋላ ላይ እንደዚህ ነው እንደዚህ አይነት ነገር ተፈጥሯል ብትል፣ አይ ወደ እንትኑ እንምጣ፣ ወደ ፖሊስ እንምጣና ወደ መምሪያው መጥቶ መናገር አለበት በየደረጃው ባለ። አሁን ሰው አንዳንድ ሰው በጣም ጎበዝ ሰው አለ፣ የሚገርም አንድ መረጃ አገኝ አይተዋትም፣ በቃ ፖሊስ ይሁን ምን ይሁን ያን ችግር የፈጠረ ሰው እንዲጠየቅ ያደርጋል። አንዱ ከሰዓት አንጻር ቶሎ ብዬ እንትን ልናገርና፣ ሌላው እዚህ ይሄ አዋጁ እንደወጣ ወደ ተግባር ዝም ብሎ አልተገባ። መጀመሪያ አዋጁ ምንድን ነው መንፈሱን እንዲያውቅ ሰው ፖሊስ፣ ለፖሊስም አዲስ ነው ለሁሉም አዲስ ነው። አዋጁ ደግሞ ግልጽ ነው ብታነበው፣ ለዜጋም ለፖሊስም በጣም ግልጽ አዋጅ ነው የወጣው። ይሄን አዋጅ ሁሉም ሰው አንብቦ አናላይዝ እንዲያደርግ፣ በአዋጁ ከአዋጁ ውጪ እንዳይወጥቶ ሌላ ነገር እንዳይሰራ ስልጠና ሁሉ ተሰጥቷል። ኦፕሬሽን እናካሄዳለን ማታ ደግሞ ኦፕሬሽን እያካሄዱ ውይይት ሁሉ እንዲያደርጉ ተደርጓል። እንደ ፌዴራል ፖሊስ ነው የምነግርህ አሁን። እና ይሄ ሁሉ አለ። ማህበራዊ ሚዲያ ያልከው፣ ማህበራዊ ሚዲያ ላይ አሁንም አሁን ጁንታውና ሸኔው አቅም ኖሯቸው ሳይሆን ህዝቡን እያደናገሩ ያሉት በተለይ የእነሱ ደጋፊዎች እነ ሲኤንኤን እና አልጀዚራን እያደናገሩ ያሉት በምላስ ብቻ ነው፣ ግልጽ ለመነጋገር ለምን ያልደረሱትን አዲስ አበባን ያልያዙትን አዲስ አበባን ይዘናል ተጠግተናል እዚህ ደርሰናል ይላሉ። የት ጋር ነው ኢትዮጵያ ህዝብ እኮ አዲስ አበባ ውስጥ ያለው ያውቃል። ወጣ ብለህ ብትመጣ እነሱ ፖስት የሚያደርጉትን ብታይ ውሸት ነው ይሄ። ስለዚህ ሀሰተኛ መረጃ ነው እየለቀቁ ያሉት። አሁን ምን ያደርግ እኛ እርምጃ መውሰድ ጀምረናል። በዚህ ህዝቡን መተባበር አለበት። ለምሳሌ ከእኔ ጋር አንድ ሰው ጓደኛ ነበረ። እሱ ምን ያደርጋል? መጀመሪያ ኖርማል ያደርጋል። ይሄ ለውጥ ከመጣ ወዴት ገባ? ተቃራኒ ሆኖ መጣ። አሁን እሱን ሰው ቀስ ብሎ ምን ያደርጋል? ስሙን ወደ ሌላ ይቀይራል። ጉግል ይነግርሃል። ያንተ ጓደኛ ከሆነ ከሌ ስሙን ወደዚህ ቀይሯል ብሎ ይነግርሃል። ስለሚነግር እዛው ላይ አሀ ይሄ ሰውዬ ስሙን ቀይሯል ብሎ ታውቀዋለህ። አሁን በዚህ ጊዜ ቢጠቁመን፣ አሁን ብዙ በርካታ አሁን የያዝናቸው አሉ። ሰሞኑን ብቻ እዚህ ውስጥ ሆነው ለወያኔ ለሸኔ መረጃ የሚሰጡትን በፌስቡካቸው ገጽ ላይ ገብተን ያገኘናቸው እዚሁ አዲስ አበባ ውስጥ በቁጥር ስር ዋሉ አሉ። ስለዚህ አሁንም ህብረተሰቡም እንደዛ ሊጠቁመን ይገባል። እኛ በቴክኖሎጂ በደረስንበት ደረጃ እነሱንም ካገኘን በዚሁ መልክ አሁን ባገኘነው መሰረት ለህግ እናቀርባለን። ስለዚህ ሀሰተኛ መረጃ በተለይ በፌስቡክ በሲኤንኤ በሮይተርስ እየተላለፉ ያሉ መረጃዎች ፌክ ኒውስ መሆናቸውን ሀሰተኛ መረጃ መሆናቸውን ህብረተሰቡ ማወቅ አለበት። አንደኛ ከማን ነው የሚያረጋግጠው? እኛ እኮ እዚህ ደረሱ የሚባለው መንግስት እኮ ይናገራል። ቢደርሱ የሉም እኮ። የሌሉትን ሰው ገና ሳይመጡ ምን ያደርጋል? የሚያሸብረው ቤትን ለቀ እንድትወጣ ነው። ቤትን ከለቀቅ እንዲዘረፍ ሊዘርፍ እኮ ነው። የእሱ ተላላኪዎች ናቸው እንጂ አቅም ኖሯቸው እንኳን አንድ ወረዳ አልተቆጣጠሩም።
ሸኔ በተለይ እዛም የሚናገሩት ነው ይሸሹና ከፖሊስ ይሸሹና ፖሊስ ያለበት አካባቢ ይሸሽቶ ምንም ድጋፍ የሌለው ህብረተሰብ እሱ ላይ ነው እርምጃ የሚወስዱት። ይሄ የፍራቻ ዱላ ነው። ደፋር ከሆኑ ለምን ወደ ፌደራል ፖሊስ አልሄዱ? እሱ ነው እኔ ማለት የሚፈልገው። እና ፖሊሱ አቅም አሁን እየሰፋ ነው እየሰፋ እየሄደ ነው። ስለዚህ ህብረተሰቡ ማዳመጥ ያለበት ኡነተኛ መረጃ ማግኘት ያለበት ኡነተኛው መረጃ መንግስት እየተናገረ ነው በየጊዜው እየሰጠ ነው ያለው። መደነጋገር የለበትም። ይሄ ነገር አለ ብሎ ከተናገሩ መንገር ደውሎ ለአዲስ አበባ ፖሊስ ሊሆን ይችላል ለፌደራል ፖሊስ ሊሆን ይችላል መረጃውን ማረጋጋት ይቻላል። አመሰግናለሁ። ኮማንደር ፋሲጋ ከዚህ ጋር ተያይዞ የሚነግሩ ነገር አለ? አዎ በጣም የሚገርም ነገር እቺ ሀሰተኛ መረጃ ጋር በተያያዘ ለኦነግ ሸኔ እና ለወያኔ ሰፊ የሆነ መረጃ የሚሰጡት እነሱ ይህንን እንደ ቢቢሲ ቀጥታ የነሱን አንደበት የሚናገሩት ህዝቡን ለማደናገር የሚሰሩትን አንድ ምሳሌ ብቻ ሰጥቼ ልጨርስ። ከትላንት ወዲያ ዛሬ 3 ቀን አካባቢ ቢቢሲ ደውሎ ነበርና ሸኔ አዲስ አበባ ለመቆጣጠር 15 ማይልስ ይቀራቸዋልና በዚህ ጉዳይ ላይ ምን መረጃ አለ ያሉ። ሸኔና ወያኔም ደሴና ኮምቦልቻ ላይ እየሞቱ ነው፣ ሸኔም ወለጋ ላይ እየሞቱ ነው። እንኳን አዲስ አበባ 15 ማይልስ አይደለም አልኳቸው። አመሰግናለሁ ኮማንደር ብላ ዘጋችና እሷ የሰማችሁን ነው፣ ምንም በእነሱ ላይ አልፈረጥኩም። እኔ የሰማችሁን ለማረጋገጥ ነው። እውነተኛውን ነገር ከእውነተኛ ቦታ ነው ህዝብ መስማት አለበት። በሐሰተኛ መረጃ በፕሮፓጋንዳ አሁን ወያኔ ጦርነት እያካሄደ ያለው እኮ በውጊያ ብቻ እኮ አይደለም፣ አስቀድሞ በወሬ ሰውን አሸብረው የለመዱት ነው። ያደጉበት ስለሆነ በጣም የተካኑበት ስለሆነ በውሸት ወሬ ሰውን አሸብረው ሰውን አደናግረው የፈሩ ሰዎችና የተደናገሩ ሰዎቹ በተደናገረ መልኩ እንዲሄዱ ነው። ሰው እነሱን ማዳመጥ የለበትም። ውሸት አዳምጤ ውሸት ከመስማት ውጭ የላኮ ምንም የሚታመጣው ነገር የለምና ህብረተሰቡ ያንን ከማዳመጥ ይልቅ እውነተኛው ነገር ከእውነተኛ ቦታ በመስማት ራሱን ደግሞ በወኔ በቆራጥነት ህገወጥነትን በመከላከል እነሱን አንገት እንዲደፉ በማድረግ የእነሱ ተላላኪዎችም እዚህ ቀና ብሎ እንዲያዩ በማድረግ ህዝቡ ተጠናክሮ መስራት አለበት ለማለት ነው። እንግዲህ ሰዓታችን እያለቀ ነው። ተስፉ ምን አስተያየቶች አሉ? በርካታ አስተያየቶ ያው ፖሊስ እያከናወነ ያለውን ተግባር ሁሉም ህብረተሰብ ሊደግፍ ይገባል የሚል ነው በብዛት። አንድ ሁለት ጥያቄዎችን ብቻ አቶ ጄላን እና ኮማንደርን እንዲጠየቁላቸው የፈለጉ አድማጮች አሉ። አንደኛው ምንድን ነው መንግስት መሳሪያ አስመዝግቡ ማለቱን ተከትሎ አንዳንድ ሰዎች በወንዝ አካባቢ የመጣል አዝማሚያ አለ፣ እንዲሁም ደግሞ የጎዳና ተዳዳሪዎችን እንዲያሳልፉላቸው ለነሱ ገንዘብ እየሰጡ ነውና እነዚህ ላይስ ምን እየተሰራ ነው? ፌደራል ፖሊስስ አዲስ አበባ ፖሊስስ ምን እየሰራ ነው የሚለው ነው። ሁለተኛው ደግሞ ፖሊሶች አስቸኳይ ጊዜ አዋጁን ተንተርሶ እየሰሩ ያለ እነሱን ለማሸማቀቅ እንዲደበደቡን እያሉ እየቀረጹ አላግባብ ቪዲዮ የሚያሰራጩ አሉና ፖሊስ ላይ ስክል አይፈጥርበትም ወይ የሚል ጥያቄዎች አሉ። አቶ እኛም እነዚህ ነገሮች አይተናል። ለምሳሌ አሁን መጀመሪያ አዲስ አበባ እንዴት ገባ ብዙ ጊዜ የምነሳው ሲደወልልንም መሳሪያ እንዴት ከሐረር በኩል አድርጎ እንዴት አዲስ አበባ ሊገባ ቻለ ይላል። እንዴት በአማራ ክልል አድርጎ በጋምቤላ አድርጎ እንዴት አዲስ አበባ ሊገባ ቻለ? እዛ ያለው ፖሊስ አይሰራም ወይ ይላል። አዎ ጥሩ ጥያቄ ነው። የሁሉም ሰው ጥያቄ ነው። የጥያቄ እንዴት ነው የሚሄደው? ለምሳሌ ኤሪያው ሰፊ ነው እዛ አካባቢ። ከጋምቤላ ለምሳሌ እንውሰድና ወይ ከደቡብ ከሱዳን ለምሳሌ ሲገባ በአማራ ክልል በመጠም አድርጎ ኤሪያው ሰፊ ነው። ኤሪያው ሰፊ ስለሆነ በግመል ይጫናል፣ በአህያ ይጫናል፣ በተለያዩ መንገድ በባጃጅ ይጫናል፣ በጋሪ ይጫናል። በዚህ ከተለያዩ ከተማ ወደ ተለያዩ ከተማ 3 ወር 4 ወር አንተ አንድ ቀን የምትገባው መንገድ 3 ወር 4 ወር ጠብቆ ወስዶ ነው ወደዚህ የሚያመጡት። አዲስ አበባ የሚገባው አዲስ አበባ ሲገባ ተጠግቶ ነው ወደዚህ መኪና ሊቀየር የሚችለው። እሱ ብቻ አይደለም፣ ጊዜ የለንም እንጂ ቦዲ ይሰራሉ፣ ሌላ ነገር ይሰራሉ፣ በእህል ውስጥ ይደብቃሉ። በተለያየ መንገድ ነው እንዲህ ጠብቆ የሚያስመጡት። ከአንዱ ያመለጠው ክትትል አይደረግም አይደለም። እንዴት አላያችሁም ወይ? ለምሳሌ ሐረር ላይ ያለፈው እንዴት አላያችሁም ወይ ይባላል፣ ይጠየቃል፣ ክትትል ይደረጋል። ይሄ ተጠያቂ የሚሆኑ ሰዎች አሉ። በእንዝላልነት በጥቅም ያስተላለፉ ሰዎች ካሉ ይጠየቃል። ወደ ኋላ ተመልሶ መፈተሽም አለበት። እንዴት አለፈ እናንተን ከላ ይምናገራል። ያም ስለዚህ ይሄን ማለት ኮማንደር በዚህ ላይ ሐሳብ ይስጡና የቀረች እንደ ቃ ጥቂት ነች። ከመሳሪያ ጋር በተያዘ ያው በአገር ደረጃ የመሳሪያ ምዝገባ ቀኑ የተወሰነ የተራዘመ ነው ያለው።
መሰረ መስጋባ መደረግ አለበት ብሎ መንግስት ከገለጸ ጊዜ ጀምሮ በርካታ ሰው ቀርቦ መሰረ መስጋባል። መሰረ መስጋባ ዋናው ዓላማ ሁለት ነው። አንዱ ዓላማ መሰረ በማለት ጀምረው ነው ያለው የሚለው ለማወቅ ነው። ሁለተኛው መሰራቸውን ታጥቀው መሰረ ያዙ ሰዎች ከሌላው ህብረተሰብ ጋር ተደራጅተው አካባቢያቸው እንዲጠብቁ ነው። በተሳተ ግንዛቤ ሊቀማን ነው ሊወሰድብን ነው ምናምን ብሎ የሚፈሩ የሚሰጉ ሰዎች አሉ። መስጋት የለባችሁም እንደማለት ነው። ባለው ጊዜ አሁንም መሰራችሁን ቀርባችሁ አስመዝግቡ፣ ያስመዝገባችሁ መሆናችሁን ወረቀት ያዙ፣ ተደራጅታችሁ አካባቢያችሁን ጠብቁ ለማለት ነው። አመሰግናለሁ። አመሰግናለሁ። እኔም እንግዲህ ከኢትዮጵያ ፌደራል ፖሊስ አቶ ጀላን አብዲ እንዲሁም ደግሞ ከአዲስ አበባ ፖሊስ ኮሚሽን ኮማንደር ፋሲጋ ፈንታ ለነበረን ቆይታ ከልብ እናመሰግናለን። በሌሎች እንግዲህ የሀገራዊ ጉዳይ የሚሆን እንዲሁ የፖሊስ ስራዎች ጋር ተያይዞ ዳግም እንደምንገናኝ ተስፋ በማድረግ እናመሰግናለን። ክቡራን አድማጮቻችን የዕለቱ የፖሊስና ህብረተሰብ የሬዲዮ ፕሮግራማችን ስትከታተሉት የቆያችሁትን ይመስል ነበረ። መልካም ዕለት ይሁንላችሁ። በሰላም ዋሉ።